ለኛ በተለይ ለወሎ ህዝብ ዳግማዊ ወያኔ ናቸው። ስለዚህ አንፈልጋቸውም አንደግፋቸውም አከተመ ይሄ ነው በቃ ሲምንቶም አንፈልግም። ይሄ ደግሞ የኔ ብቻ አላማ እንደመስላችሁ ሁላችንም እዛ ዳግማዊ ወያኔ ወርዶ ዳግማዊ ወያኔ አይመጣም። ትግል ለመውሰድ አልመች ሲላቸው አውቀው ስላወቁት ነው ወጥተው እንደዛ የወሎ ህዝብ ላይ ገዳይ ነው ብለው ነው ያወጁብን መግለጫ ሰጥተው ከደም ይህት ጋራ ማለት ነው የወሎ ህዝብ አሳዷል ብለው ማለት ነው። የወሎ ህዝብ ክፉ ቢሆን ኖሮ እነሱን እዛች ምድር ላይ አያኖራቸውም ነበር አጋሚዎችን ማለት ነው አያኖራቸውም ነበር። ምክንያቱም ቅም አያታቸው ከሰላሳ ሺህ በላይ ገሎ ያንን ግን እነሱ ይቅርታ ብለው ረስተው ሳይሆን ይቅር ለፈጣሪ ብለው አኑሯቸዋል። ዛሬ ድረስ እነሱን ተመሳስለው ይኖሩ ነበረ። እነሱን ተመሳስለው ያኖሯቸው በግዛታቸው ላይ ግን መልሰው ደግሞ ጠላት ነው የሆኑባቸው። እየጠቆሙ ሲያሳስሯቸው ነበር። መርሳ ላይ እኮ እስከ ዛሬ ድረስ እኮ እየጠቆሙ የሚያሳስሩ አሉ። ግን ዋጋቸውን ያገኛሉ። እነሱ እየጠቆሙ ሲያሳስሩ ዋጋቸውን ያገኛሉ። ስለዛ አንፈልጋቸውም በቃ። ዝም ብላችሁ ጡዝ ጡዝ አትበሉብኝ። እኔ ተሳዳቢ ተሳዳቢ አትበሉ። እኔ ካልነኩኝ አልነካም። ምን አላችሁ መሰላችሁ? እኔ የታዘብኩበት ማለት ነው አጀንዳ እንዳታስቀርዩ። እኔ የታዘብኳቸው ምን መሰላችሁ? አንድ ቀን ግሩፓቸው ላይ አስገባችኝ አንዷ ማለት ነው። አስገባችኝና ገባሁኝ ጠየኳቸው ጥያቄ ማለት ነው። በጣም ትላልቅ ሰዎችም አሉ እዛ ግሩፕ ላይ የጂ ሰቨን እነዛ የሚጮሁትም አሉ በየፌስቡክ የሚሯሯጡት ማለት ነው። የእነሱ ግሩፕ ላይ ነው ገባሁኝና ጥያቄ ጠየቅኩኝ። ምንድን ነው የጠየቅኳቸው ጥያቄ? የዛን ሰሞን ወልዲያ ላይ ብዙ ግድያ በነበረበት ሰዓት ላይ ማለት ነው እነሱ እኛ ነን እያሉ ሲዘግቡ የነበሩ ጊዜ የዛን ሰዓት ላይ ጃምቦ ሬስቶራንት እዛ አይደለም ያለው ወልዲያ ውስጥ የለም ጃምቦ ሬስቶራንት የሚባል ታውቃላችሁ? የወልዲያ ልጆች እንደውም አብዛኞቻችሁ የወልዲያ ልጆች ታውቃላችሁ። የለም ያን ሆቴል ሬስቶራንት እኔ አውቀዋለሁ፣ ባህር ዳር ነው ያለው። እነሱ ያንን ዘገቡ፣ ወልዲያ ውስጥ የሚገኝ ጃምቦ ሬስቶራንት ላይ ጥቃት ተፈጸመ ብለው ማለት ነው። ያንን ለምንድን ነው እሱ ግሩፓቸው ውስጥ ገብቼ ለምንድን ነው እሱ ይሄንን እንደዚህ ብለህ ያልከው አንተ ውሸታም ብዬ ስለ ትላልቆችም አሉ እውነቴን ክርስቶስ ምስክሬ ነው ቢልስ ምን ችግር አለው? ቢዋሸሽ ምን ችግር አለው አለ አንዱ ትልቅ ሰውዬ ነው። እና ለምን ይዋሻል? ትግል ከተባለ በውሸት የሚመጣ ትግል የለም፣ በውሸት አንድነት የሚመጣ የለም። ስለዚህ ለምን እውነቱን አይናገርም ብዬ በጠየኳቸው ሰዓት ወያኔ ነሽ ነው ያሉት ሁሉም ማለት ነው። እኔንም ወሎዬ አይደለችም ብላ ያቺን ሴትዮ ያስገቧት ባዩሽን ያስገቧት እዛ ግሩፕ ላይ ባዩሽም አለች እዛ ግሩፕ ላይ ያስገቧት ለምንድን ነው ወሎ ላይ የሚፈጸመውን ነገር እንድትነግራቸው ኢንፎርሜሽን እንድታመጣላቸው ማለት ነው። ትላልቅ ሰዎች አሉ በእድሜ እንትን እያሉ የእድሜ ትላልቅ ሰዎች እያመጡ በእድሜ የገፉትን ማለት ነው። ከዛ እኛ ልክ ስንናገር ደግሞ እቺ ትልቅ ሰው ማታከብር ብለው ይላሉ። ያ መሆን የለበትም። ትግል ከተባለ በውሸት አይደለም። ትግል እውነታውን ይዛችሁ ባታሸንፉም እውነታውን ከያዛችሁ አንድ ቀን ነፃ ትወጣላችሁ። አንድ ቀን ነፃ ያወጣቸዋል። ግን በውሸት የሚደረግ ነገር አሁን ላይ ይኸው እያየነው ያለነው ልክ የወያኔዎች ስራ እያየነው ያለ በውሸት ስለመጣ ማለት ነው። ልክ እንደዚህ ነው እንትን ሆናችሁ የምትቀሩት ማለት ነው። ስለዚህ የእውነተኛውን ቀጥተኛውን መንገድ ይዛችሁ መጓዝ በቃ አለቀ። ምንድን ነው እሱ ትላልቅ ሰዎችን ከፊት እያስቀደሙ እየገፉ እውነታው እንዳይገለጽ እውነታው እንዳይነገር የለም ያ ነገር አይሰራም። አው አንተ ኢትዮጵያን ኩዊን አገኘው አንተ የግም ዜሮ ካልሲ የተባባ ትወጣለህ። በቃ ጀግኖች ናቸው፣ እየጠቆሙ እያስያዙ ጀግኖች ናቸው። የስንቱን ልጅ እያስያዙ እያስገደሉ ጀግኖች ናቸው። ስንቱን ጀነራሎች ያሳሰሩ እነሱ እንትን ናቸው። በዚህ አጋጣሚ ለአንዳርጋቸው ጽጌም እናንተ ድምፅ ሁኑ። ውጡ፣ ተናገሩ፣ ጩሁለት ለዚህ ሰው። እውነቴን ነው የምላችሁ፣ ይሄ ሰው ታስሯል፣ አሳስረውታል። ይሄ ሰው ክፉ ቢሆን ይሄ ሰውዬ የታሰረበት አንዳርጋቸው ጽጌ የታሰረበት አላማ
አንድ ቀን ይገለጽላችሁ ይሆናል። እነዚህን ነው የምላችሁ፣ ይገለጽላችሁ ይሆናል። ለሱም ድምጽ ሁኑት፣ ድምጽ ሁኑት። ማን እንዳሳሰረውም ፍንጭ እየወጣ ነው ያለው ከታራሚዎች ማለት ነው፣ ከወጡት ታራሚዎች። ስለዚህ እናንተም ድምጽ ሁኑት ለአንዳርጋቸው ጽጌ። ሁላችንም ድምጻችን እናሰማለት፣ ይውጣ። የት ሀገር ነሽ? ምን አገባህ? የት ሀገር ብሆን ትክክል። ግን ዜሮ ነገርኳችሁ። ለእኛ አብዛኛው ለወሎ ተወላጆች እሱ ቀባሪያችን ነው፣ ዳግማዊ ወያኔ ነው ለእኛ። ምክንያቱም እኛ ላይ መግለጫ ስላወጣ ማንም ወጥቶ ደፍሮ የሚናገር የለም ብሎ ነው መግለጫ ያወጣብን። እያንዳንዱ ያውቃል አገር ቤት ያለው። እኛን ተውን፣ እኛ እዚህ ጋር ብንናገር ችግር የለውም። ግን አገር ቤት ያሉትን ተው፣ ስሙ። አገር ቤት ያሉት እንኳን አብሮ ደስ አለኝ እኔ። ቆይ የሚሳደቡትን አስወጣቸዋለሁ። እነሱ እኮ ይሄ ነው እኮ ትክክል። ዮቶር ትክክል ነህ። እውነት የሚባል የለም፣ እውነት የሚባል የለም። ቢዋሽ ምን ችግር አለ የሚሉ ናቸው። ትግል እየሰረቁም ቢዋሽ ምን ችግር አለ፣ ሰው የሞተ ዘብ ቢዋሽ ምን ችግር አለ፣ ለወያኔ ተቆረቆራችሁ ነው የሚሉት። ግልጹን ተናገሩ ሲባሉ ማለት ነው። ሰው ለእነሱ ቦታ የለኝም። መቼም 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 እኔ ለእነሱ ቦታ አላደርግም። መቼም መቼም አንዳርጋቸው ጽጌ እንዲፈታ ግን ሁላችንም ድምፅ መሆን አለብን። ይፈታ ይፈታ፣ አንዳርጋቸው ጽጌም ይፈታ። ሌሎችም ያልተፈቱ ጀግኖች አሉ በአማራው ክልል፣ ሌሎችም አሉ። ፍቱ፣ እነሱንም ፍቱ። መጨረሻችሁ ስለማያምር ፍቱ። ብትፈቱ ነው የሚሻላችሁ። የፈለገ ነገር ብትሉ ማንም እንትን የሚላችሁ የለም፣ ይሰማችሁ የለም። እናንተን ከዚህ በኋላ ማለት ነው። ሁሉም ቆርጧል፣ ቆርጦባችኋል፣ ታውቃላችሁ። ንቁ፣ ሁልሽም ንቂ። በየአካባቢሽ ያለውን ከአካባቢሽ ጀምሪ። አካባቢያችሁ ላይ ተሰግስገው ጥሩ መስለው፣ እውነቴን ነው የምላችሁ፣ ስንት ዓመት አብረው እየበሉ እየጠጡ ተወልደው ዘት ምድር ላይ አድገው ግን ደማቸው ደም ብቻ ስላለባቸው ሄደው የሚጠቁሙ አሉ። ከነሱ ጀምር፣ ከነሱ ሌባ አቡ አንተ እኔ እንትን ለማለት ነው። ሂድም ዜሮ ጋር እዚህ ምናምን አመጣ ትቀመጥም እዚህ ሞላጫ የሌባ ድርጅት ተሸክማችሁ አፋችሁን ትከፍታላችሁ ደግሞ። አታፍሩም። 10 ዓመት ሙሉ አንዲት ርችት አልተኮሳችሁም። 10 ዓመት 10 ዓመት አንቺ ቆመላ ጋመ ውጪ የታባሽ ያው ልክሽን ቀንድሽ እያልኩ እዚያ ትቀመጭ እና ሌላችሁ የምፈልገው ምንድን ነው፣ በእኛ ክልል ያላችሁ በሁሉም ክልል ያላችሁ የአማጆች ተሰባስባችሁ ተደራጅታችሁ ወጣ አብዛኞቹ ወጣቶች ተገናኝተው እነዚህን ሰዎች ጠብቁ፣ ተመካከሩ፣ ጠብቋቸው። የሚያስፈልጋቸው ነገር ይኖራል። እነዚህ ሰዎች ቤተሰቦቻቸውን በትነው ነው እስር ላይ የቆዩት። በዛ ነገር ላይ ተረባረቡ። ይህንን ነው የምላችሁ። ወንደሰን አቧራዎቹ ነው ያልከው። ቤት አማራ መትግሎ እንዳታሰርቅ ሰራልህ እኮ። ቤት አማራ ማለት ማን ነው? ሰርተንላችኋለን እናንተ እኛን ያወረድናችሁ ወልዲያ ላይ ታውቃለህ፣ ራቁታችሁን አድርገን የጣልናችሁ። ትክክል ወንድሜ ሰገጤ። ምንድን ነው እርቅ አለም የምትባይ ማለት ነው? ሰገጤ ማለት ምን ማለት ነው? አስረጅኝ። ወልዲያ ላይ እኮ የሰራንላችሁ እኛ ነን፣ ታውቃላችሁ አይደል? ባዷችሁን ስትቀሩ ወጣችሁና ወጣና ሰውያችሁ መግለጫ ሰጠ። አትርሷት ይቺ
ምን ያህል እንደተናበበባችሁ ህዝቡ ማለት ነው። አትርሱ። ይቀጥላል፣ ኔክስት ደግሞ ይቀጥላል። ታያላችሁ ደግሞ የሚፈጠረውን ማለት ነው። ከእናንተ ጋር እንደ ዛሬ እንደዚህ አብዳችሁ ነው እንግዲህ እስረኞች ስለተፈቱ እንደዚህ የሚያሳደቧችሁ። ወያኔስ ቢሆኑ እሺ፣ እነሱ ያው እንትን ቦት እያሰባሰቡ ነበር፣ ኮሎኔል ደመቀ አይፈታ እያሉ ማለት ነው። ትክክል ነህ፣ ትክክል ነህ። የቶር መረጃ ለመሰብሰብ በየአካባቢው ያሉ ልጆች ማለት ነው እየተለሳለሱ ያስገባሉ በግሩፓቸው ላይ። ግን ያ አይሆንም፣ ያውቋቸዋል እዛ አገር ቤት ያሉት። እውነቴን ነው የምላችሁ፣ መረጃ ሲያደርሱ ማምን እንደሆነ የማያዩ እንዳይመስላችሁ፣ የማያውቁ እንዳይመስላችሁ። ያ ያሉ ያውቃሉ፣ ለማን መረጃ እንደሚሰጡ፣ ለማን ትክክለኛ ነገር እንደሚሰጡ ያውቃሉ። ማንም አይሸወድም፣ ማንም ሰገጤ ወይኔ ባላገር ቦን በምን እድሌ። እውነቴን ነው የምላችሁ፣ በምን እድሌ ሰገጤ ለሚሉት ማለት ነው። በምን እድሌ ወንደሰን፣ እናንተ አስር አመት ሙሉ እኔ በቤቴ ነው። ምንም ችግር የለውም። ስራዬን ሰርቼ ስመጣ የሚደረገውን አድርጌ ስመጣ ቤቴ ቁጭ ብዬ አወራለሁ። ደግሞ እናንተ አላችሁ አይደል እንዴ በሌላችሁበት አለን እያላችሁ ወሬ ስትደልቁ የምትውሉ ተዋቸው፣ አትሳደቡ። እናንተን ሊያሳስቷቸው ነው። እኔ መልስላችኋለሁ። በገብዛ ላን እያልኩ ነው መመልስ። እኔ መች እለቃለሁ ብለህ ነው? እስቲ ተፈቱ፣ ጄኔራሎቹ ተፈቱ፣ ኮሎኔል ደመቀ ተፈታ። ምን ልትሆኑ ነው? እኔ ልምላችሁ፣ ምን ልትሆኑ? የለም ያቺ 4 ኪሎ ናት እንድንድዚ ያንቀለቀለቻችሁ ዘቾበር ላይ ለመቀመጥ በቃ ከዘመነ ደርግ ዘመነ ወያኔ የዘመነ ደርግ ኢህአፓ ሲቀጥል ደግሞ ዘመነ ወያኔ ደግሞ የወያኔ ስራ አስፈጻሚ ነበራችሁ። አሁን ደግሞ ወያኔ ሲጣል ደግሞ እናንተ መታችሁ ዱቀትሉ። ሙያ ምን አገባ? ሙያ ይንገርህ ባሌ ንፍጥ። ውጣ ከዚህ አንተ ወንደሰ የምትባለው። እንደውም ቁጭ በል አላስወጣህም። ቆይ ልክህን እነግርሃለሁ። አታገባ ምን አባ ገባ ሙያ ቢኖረኝ ባይኖረኝ። ይሄ ነው የእናንተ ነገር። በቃ ያው ሴቶቹን አስራችሁ ሙያ ወጥ ስሪ ምናምን ምናምን። ስራ ሰርቼ ወጥ ሰርቼ አብስዬ ጨርሼ ልጆቼን አስተኝቼ ነው የማወራው። ገነት ኦሮሞ ታያቸው አነባይ ላንብብላቸው ዛሬ እንዲያ ይለፍላቸው። ዛሬ ደስ ስላለኝ ነው ዛሬ የገባሁት። ገና ታያላችሁ፣ ገና ብዙ ስራ ይሰራል። ማንም ለእናንተ ኢንፎርሜሽን አሳልፎ የሚሰጣችሁ ከሀገር ቤት እናገኛለን ብላችሁ ከሆነ ተሳስታችኋል። ደውሉ፣ መደወል ከፈለጋችሁ ደውሉ። ጀግኖቻችን እነሱ ተፈቱ እንጂ አላማቸው ገና አልተፈታም። ሰው ይቀጥላል፣ ይቀጥላል። አንገበገባቸው ቀላል። እነዚህ እኮ ፈርጥጠው የወጡ ናቸው። መታገል አቅቷቸው ፈርጥጠው የወጡ ማለት ነው። ፈርጥጠው የወጡና ቁጭ ብለው እዛ በየአሜሪካው እንደ መታገል ሲችሉ በወሬ ትግል፣ የወሬ ትግል ማነው የምትባል ተስፋ የምትባለው ማለት ነው። ያንተ ዘመዶችህ ድሮ ሲታገሉ ማለት ነው መሳሪያ መግዣ ምን እያደረጉ መሰለህ? መሳሪያ መግዣ ስለመብርሃን እያሉ በየቤቱ እየዞሩ እየለመኑ ያንን ሰው ለጽድቅ ብሎ የሚሰጣቸውን እነሱ እየወሰዱ የኔ ቢጤ መስለው ማለት ነው መሳሪያ እንዲገዛበት ነበር የሚሰጡትና የሚሰልሉት ማለት ነው። በእኛ ጊዜ ደግሞ አሁን ቴክኖሎጂ ተቀየረ። ሰው እየሰራ ትግሉን ይደግፋል። ከመሳሪያ መግዣ ምንም ይሁን ይደግፋል። ሲቀጥል ደግሞ ኢንፎርሜሽን በ
እንደዚህ በሶሻል ሚዲያ ይለዋወጣል ማለት ነው። እኔ ፖለቲከኛ አይደለሁም ግን ስለማንነቴ እናገራለሁ ባለኛ አቅም በቻልኩት አቅም ቀንዳፋጋመ ከፍትላችኋለሁ። ሮቤል ኪሮስ አዎ ይዘጋባችኋል። ገና ገና ማንቆርታቸው እዚህ ላይ ነው የሚቆም። ነፍጠኛ ብትል ነፍጥ ነፍጥ መሰለህ እንዴ? ወንዶሰን እናንተ ታዲያ ስትሰርቁ አልነበረም እንዴ? ስትሰርቅ አልነበረም እንዴ? ትክክል። ግቡ ከፈለጋችሁ አስገባችኋለሁ። አሉባልታ ምን አባክ አሉባልታ፣ እናንተ የኩማሪት ልጅ ይመስል አሉባልታ የሚነዙት የእናንተ ልጆች ናቸው። በየፔጃቸው በየምኑ በየምኑ በየሁሉም ማለት ነው። ኦኬ እሺ፣ ሙዚቃ አልከፍትም፣ ሙዚቃ አልሰማም። እሺ ከፍትላችኋለሁ፣ ያው ድድገምላችሁ ይህን የጋበዝኳችሁ ለምን እንደሆነ ታውቃላችሁ? የአድዋ ድል እየደረሰ አይደለ? የአድዋ ድል ሲደርስ ደግሞ ራስሽን ተመልከቺ። ይኸው እንደምታይ ነኝ። ምን መስላለሁ? አንተ የቅማል ደቋሽ ዘር ውጣ ከዚህ። እየደረሰ ነው የአድዋ ድል። የአድዋ ድል ሲነሳ ደግሞ የንጉስ ሚካኤል ይነሳሉ አብረው ማለት ነው። እዚህ ጋር አንድ ነገር ልላችሁ የምፈልገው ማለት ነው፣ ሁላችሁም በየትኛውም ያላችሁ አክቲቪስቶች ማለት ነው፣ ኪንግ ለመሆን አይደለም አላማው አላማችን ማለት ነው። ሁላችንም የምንናገረው ኪንግ ለመሆን አይደለም፣ ግን ከኪንጉ ስር ከንጉሱ ስር ያሉትን ንጉሱ ንጉስ እንዲሆን ወደ ንጉስነት እንዲበቃ ያደረጉትን እነዛን ነው መሆን ያለብን እንጂ እዛ ትልቁ ላይ ለትልቁ አይደለም። ግን ከስር ሆኖ ትልቁን ትልቅ ቦታ ያደረሱትን ሰዎች ነው መሆን ያለብን። እና ንጉስ ሚካኤል እጅግ በጣም ታሪካቸውን አንብቡ። እጅግ በጣም ብዙ ጦር የነበራቸው ናቸው። ክተት የተጠራው ወረኢሉ ላይ ነው። እንግዲህ ያው አዳላሽ እንዳትሉኝ፣ እኔ አላዳላም፣ ሁሉም ለእኔ አንድ ነው። ዘር ግንዳችን አንድ ስለሆነ ማለት ነው። እና ሰጋር ፈረስ የሚባል አለ። በዛ ነበረ ባለ ፈረሶች የሚወጡበት አካባቢ ነው ወረኢሉ ማለት ነው። ታውቃላችሁ እንግዲህ የፈረስ በፈረስ ላይ የሚደረግ ውጊያ ማለት ነው። እና እዛ አካባቢ ክተት የተጠራበት ቦታ፣ ስንት ጀግኖች ያሉበት ቦታ ስለሆነ ነው ይህንን የጋበዝኳችሁ፣ ሌላ እንዳይመስላችሁ ማለት ነው። ተጣሉ ዛሬ የሰባት ቤቶች ማለት ነው። ተጣጡ ማ
ነፍሳቸውን ይማርሳቸው ሐቅ ተናጋሪ ስለሆኑ ሌሎቻችሁን አይማረው ሲፎክሩ እኔ አወራው እኔ ሞራው ያለ ነበር ልጅ ሆነው የሚፎክሩት እዛ አገራችሁ ይያሉ ማለት ነው ቃላውት ወጡ እዚ ምን አባታችሁ የእናንተ ጊዜ አልፏል እኮ አለፈ እናንተ ቂጥቂጥን ይያለ ነው የሚያስወጣ አጋም የሚባል ነው ያለው ታዲያ ለቅማቸዋለሁ እያንዳንድሽን ማለት ነው ሰፌድ ፊት በሆነስ ምን አገባሽ ታገቢ የማን ነበር ተላላኪ ነኝ እኔ
የገብሩ ቆማለች ማለት ነው። የማን አባሽ ተላላኪ ነኝ እኔ? ኤርትራውያን ይፈቀድላችኋል፣ ግቡ፣ መብታችሁ ነው። እናንተን አስገባለሁ እኔ። ጠላቴ አጋሚና ዳግማዊ ወያኔ ነው። እንደው በእናት በፈጠረህ እንደው ከወያኔ ይበልጥ እንደው መሀይም አለ? አይ ውጣ፣ ትመለስም። ትመለሳትም እዚህ ጠገባችሁ፣ የሰው ደም ጠጥታችሁ ጠገባችሁ። አሁን ደግሞ ወደዛው ወደ ኮረኮንችክ ትመለሳለ። ዛሬ ጀግኖች ለምን ይፈታል እያላችሁ ማማ እንደው አንዳንዴ ሳስባቸው ማለት ነው የእነሱን ቋንቋ የማያውቅ ሰው ይመስላችኋል። እውነቴን ነው የምላችሁ። በእነሱ ቋንቋ እኮ በየፔጃቸው እኮ ለምን ይፈታሉ ለምን ይፈታሉ እያሉ እኮ ሲሸከችኩ የሚውሉ ትዕግስትዬ፣ እኔም እወድሻለሁ፣ አመሰግናለሁ። ቁልቋላ የኤርትራውያንን ስም ይዘው የሚሳደቡ እነሱ ናቸው። እኔ አውቃቸዋለሁ፣ በአክሰንታችሁ አውቃቸዋለሁ። አታመልጡኝ። እሺ ልክልሻለሁ፣ ችግር የለም። መግባት የምፈልጉ ግቡ፣ 10 ደቂቃ ያህል ማለት ነው። አፈወርቅ ደስታ እንደዚህ ነው በቃ። ያው አጠያየቃቸው ያው እንደዚህ ነው በቃ። እቀበላለሁ፣ ሁላችሁንም እቀበላለሁ። እኔ የማልቀበለው ወያኔ ነው፣ ወያኔና ደግሞ ወያኔ ግቡ። አንቺ በኦሮምኛ የተሳደብሽው ማለት ነው። ዲሲ ብዬሻለሁ፣ ውጪ ውጪ። እና የልላችሁ ነው የገባሁት ዛሬ ማለት ነው። ሌላ ነገር የለኝም። ትግርኛ የት ተማርሽ? ቦታውን ልንገር፣ የተማርኩበትን ቦታ አሰብ። ሽቱ እሺ፣ ይቀበልሻለሁ፣ ችግር የለም። አላየሁትም፣ የሁላችሁንም አነባለሁ። እሺ አሁን ጻፉ፣ ደስ ያላችሁ እንኳን ደስ አላችሁ። በቃ እኔ ዛሬ ደስ ስላለኝ ነው የገባሁት። ሌላ እንትን የለኝም። ዘፈን አልከፍትም፣ ይቅርታ፣ ዛሬ ዘፈን አልከፍትም። ጾም ነው፣ ዘፈን አይከፈትም። ስለ ሀገር የሚያወራ ግጥም፣ ስለ ሀገር የሚናገር ግጥም ይፈቀዳል። ሌላ አልከፍትም፣ ከይቅርታ ጋር ማለት ነው። ትክክል። ሼህ ሁሴን ጅብሪል እኮ ብለዋል እኮ እንደ ጉንበን ነው ይጠፋሉ። መቀበሪያቸው ማክሱ፣ መቀበሪያቸው ግሸን ናት። አቢ ስማሙል ጠላቴ ብላ ወያኔ ይብላ። ለምን እኔ በላለው? ወያኔ እያለ እኔ አፈር በላለው? የታባሽ አንቺ አፈር ቢይዘው። ወያኔ ከሆንክ ምን አባት እመጣለሁ እኔ ጋር ታዲያ? ሂድ እዛው። ወያኔን አልፈልግም አልኩህ እኮ። ጠገባችሁ፣ በጣም ጠገባችሁ። ሀገርም ማስለቀቃችሁ፣ ፌስቡክም ለማስለቀቅ ያምራችኋል።
ዛሬ ወልቃይት ተሞሽራለች። በአጠቃላይ አማራ ተሞሽሯል ዛሬ። ማንሽ ሜላት የምትባይ የግብ ዜሮ ካልሲ ማለት ነው። አንቺ አቅሻለሁ እዛ የልክስክስ ፔጅ ላይ ማለት ነው። ጭም እዚህ ይጂ እዛ የስ ይወጣሉ። ከሁሉም ክልል አይኖሯትም እዛች ምድር። እኛ ግዛት ላይ አትኖሪ ቀማዛሜ አትኖሪ። የት አባሽ አያትሽ ቅም አያትሽ ፈቶን ሰላም ይበልጣል ብለን ተጠግተሽ እየኖርሽ ዛሬም ጠቋሚ ነሽ በእኛ ልጆች ላይ። አው ሽቱ ስለ ሼህ ሁሴን ጅብሪል አውቃለሁ። ዛሬ ምን አባታችሁ ያሳድባችኋል? እንግዲህ ይሄ ምቀኝነት ካልሆነ በስተቀር ማለት ነው። ለእናንተ ልክ ደግሞ እኔ አልወጣም። ቁጭ ትክክል። ኤርትራ ናፍቃ ትክክል። ዛሬ ደግሞ አንቺ ወቃይ ታባሽ አመጭ ዛሬ አላስገባችሁም። እኔ ጋር አትመጡም፣ አትቀመጡም። እዚህ እኛ ደስ ሲለ እናንተ ትናደዳላችሁ። ምን አናደዳችሁ? አይዛችሁ ግም ዜሮዎች ማለት ነው። አትናደዱ፣ ታገሉ፣ በእውነት ታገሉ፣ ስለ እውነት ታገሉ። ቁም ነገር አውሪ። ቁም ነገርን ጨረስኩኝ። ደስ ስላለኝ ነው የመጣሁት። አቤ ጉበኛ ይቀመጡ፣ ተዋቸው። አንዳንዶቹ ነው ማስወጣቸው፣ የውሸታሞቹ ማለት ነው። የኤርትራ ስም ይዘው በኤርትራ ስም አስመስሎ የሚሳደቡ እነሱ ነው ማስወጣቸው። ልክ ነሽ ሽቱዬ። ማዳም የለችም እኔ ቤት። የአበሻ ቤት እያየህ ነው ማዳም የምትለኝ? ማዳም ማናት? ማዳም እዛ ማዳም ጋር ወይም ሚስትክ ያለችበት ማዳም ጋር ሂድ። የምን ማዳም ነው? ኃይለ ኢየሱስ ሙሉጌታ፣ አንተም እንኳን ደስ አለህ። ማን ነው የተፈታው? የታሰሩ ጄኔራሎች ወያኔ ታጥቆ እንዲህ እስከ አፍንጫው ድረስ ታጥቆ እነሱ በባዶ እጃቸው መፈንቅለ መንግስት ሊያደርጉብኝ ነው ብሎ የፈራቸው ጀነራሎች ተፈቱ። ቆም ማለት አጋማ አልፈልጋችሁም። ውጡ ከዚህ። ምን ልትሰሩ ነው የምትመጡት? ቶማስ መሀሪ ወዲ ቆማል። አትመጣም ተመልሰ ፍሪደም ኦሮሞ። ልክ ነሽ። እነሱ በብሎክ አያልቁም፣ ይገባሉ። ስንት አካውንት መሰለሽ አላቸው? ስንት እነሱን በቦምብ ቡም እያደረጉ ማስወጣት። ሻሎም እብድ በሉ ዛሬ። እብድ ማለት ነው እብድ። ከእናንተ ጋራ ውይ
ተጫወታችሁበት ያቺን ሀገር እነቴን ነው ምላችሁ 28 አመት ሙሉ 27 አመት ይቅርታ ተጫወታችሁበት ያቺን ሀገር እናንተ ዘራችሁም የተረገመ ነው የሚሆነው ልክ እንዳሉት ሼህ ሁሴን ጅብሪል ቡን ብለው ይጣፋሉ እንደተባ እንዳሉት እንደ ጉም በነው ነው ዘራችሁም ያልቀው እነቴን ነው ምልሽ አው እን ሮቤል የሚባለው ማለት ነው ሮቤል የሚባለው ቆንዳፋ ጋም ይሄ ነው የናንተ ስራ እናንተ ነውረኞች እናንተ ደግሞ ወጣችሁ ተሳደባላችሁ አታፍሩ እውነት እናንተ አባት እናንተ ሀገር ያለ በመጽሐፍ ያሳተመ አባትየው ማለት ነው አባት ልጆቹን ደፍሮ አስወልዶ ኤችአይቪ ያስያዘ እንደገና በመጽሐፍ አሳተማችሁ ልጁ ላንጆሊና የተወለደው ልጅ ላንጆሊና ጁሊ የሸጣችሁ እናንተ ደግሞ ባለጌ ይሄ ነው በቃ የእናንተ ስራ ይኸው ስድባችሁ ሁላ የብልግና አይንሽን ያጥፋ ፈጣሪ ወያኔ እያለ የኔ አይን አይጠፋም የወያኔ አይን የት ሄዱ? የኔ ይጠፋል። ነውረኛ ነውራቸውን ደብቀው ደግሞ ሰው ይሳደባሉ። ስ ደግሞ እናንተን ብሉ ደግሞ ሃይማኖት አላችሁ። ትላንት ፔጅ ላይ ፖስት አድርጌዋለሁ። የጌዎችን ባንዲራ ከራሳቸው ባንዲራ ጋር አድርገው ሰቅለው የካቲት 11ን ሲያከብሩ ማለት ነው። ይገኝ ማለት መነጽሬን አውልቄው ነው። ጋህባ ወይስ ጋህባ? አምኑት ጋህባ ጋህባ የሞላው እናንተ ጋር ወንዱ ሴቱ አባት ሁሉ የተረገማችሁ እውነት እንምላችሁ። ደግሞ ስለ አልቃይዳ ምናምን ትላላችሁ እናንተ። ምንድን ነው የሚባል አይኤስ ምናምን እያላችሁ ትዘላብዳላችሁ እናንተ ራሳችሁ። አይኤስ ያልታወቀላችሁ አይኤስ ህዝቡን የበላችሁ አሁንማ አሜሪካም ነቄ ብላ እኮ የምትደጉማችሁን አቆመችባችሁ። ስለዚህ በቃ የምታረጉት አሳጣችሁ፣ የምትሰሩትን አሳጣችሁ። ዛሬ ብቻ ነው የገባሁላቸው ለተሳዳቢዎች የምመልሰው ማለት ነው። ከዛሬ ወዲህ አልመልስም፣ ስራ ሲኖረኝ አልመልስም። ቂጥቂጥሽን እየገረመ የሚያስወጣኝ አይተዋል እኮ። ቆይ በስመ አብ ወወልድ ወመንፈስ ቅዱስ ምን የመሰለው ነው ደግሞ። ላሊበላ ያልከው ማለት ነው አንተ ስምህን በአረብኛ የጻፍከው ሰይጣን ያጋምዘር ማለት ነው። ላሊበላ ነው ስምህን የኢትዮጵያን ስም በዓለም ያስጠራለህ። ይሄን አታውቅም? ንጉስ እኮ ነው ላሊበላ። ስድብ መሰለህ? መሀሪ ደስታ የቅማላም ዘር ማለት ነው። የኔን እናት የታባህ ታገኛትና እዛው እንደለመድክ ያንተን እናት ሄሎ ማሪያ ዛሬ አበዱ። ናዝርዬ ያው የት አባታቸው ዛሬ አበዱ። እንትን እያደረጉ ነበረ፣ የፊርማ ወረቀት እያሰባሰቡ ኮሎኔል ደመቀ እንዳይፈታ 5 ጀግኖችን ለሻቢያ ተላልኮ ገሏል እያሉ በየፔጃቸው ላይ አይተህ እንደሆነ ሲያሰባስቡ ነበር። ግን ያውቀዋል፣ ካልፈታ ምን እንደሚመጣበት ያውቀዋል። አንቺ ሴታ መብራቱ
ገብረ ገርጊስ ዲቃላ ዘረ ዲቃላ መሰረተ ገረድ አንተ ድሮ አንቺ ቤት ማለት ነው ዘሮች ኮርቻ ነበሩ እንደው ባላስወጣም ተቀመጥ ቆይ አላስወጣም ጠምዶባቸው ነበር የሚታረሱት የቆሻሻ ዘር ደግሞ ወሬህን ታወራለህ ኪሮስ ገቡ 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 ኪሮስ ፀሐይ ማለት ነው አንቺ የ666 ዘር ማለት ነው አንቺ ገና አልተሻል እኮ በአንድ ሳምንት ያው በክብሪት መሳሪያ ባይኖርም በክብሪት እየተባልሽ እኮ ቀይ ተሰጥቶሻል ህዝብ አተራምሳችሁ መክበር የምትፈልጉ አጋንንቶች ማለት ነው። ጀሚላዬ እንዴት ነሽ? እኔ ሰላም ነኝ። ተዋት ይሳደቡ። እስላም ሰላም ይትሳደብ ታያት። እኔ ብትሳደብ ምን አባቷና እንኳን ስድብ በጥይት በምንድን ነው ደግሞ ሌላ በጥይት በረሃብ ህዝባችን ላይ ለቀው ማጨረስ ነው ማለት። ዛሬ ያው አንድ የምነግራችሁ ነገር ዛሬ ጎንደር ላይ ቦምብ ፈንድቷል። እያሸበሩ ነው ያሉት። ዛሬ ረሂማ ረሂማ ጎጥሽ ይጥፋ አንቺ ብቻ ግን አንቺን አልሰድብሽም። ምክንያቱም ቆይ አንቺን ሰራልሻለሁ። ቆይ ጠብቂ፣ ሌላ ፔጅ ላይ ያገኝሻለሁ። ልክ አባሽን ነው የምነግርሽ። አንቺ የወሎ ጀግኖች ሲነሱ ያበድሽ ነሽ አለ እኮ ተቀምጧል እኮ ሀዋ ፔጅ ላይ ማለት ነው። ለምን ንጉስ ሚካኤልን ለምን አነሳችሁ ብለሽ ያበድሽ እብድ ዲቃላ። ደግሞ አንቺም ደግሞ ወሬሽን ታወሪያለሽ። እናነሳቸዋለን ምን የሚሆኑ ምን ጀግና እስከሆኑ ድረስ ያቺን ግዛት አነሳቸዋለሁ። ለምን አላነሳቸውም? ንጉስ ሚካኤል አንቺ ነሽ ጀግና። የአንቺ አባት ነው ሄዶ ተዋግቶ ግዛቱን የወሎን ግዛት ያስከበራል።